ሰላም እንዴናችሁ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ ወይም ደግሞ ይሄ ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በሰላም ወደዚህ ቻናል መጣችሁ። ማታቆይ ካላችሁ ኢብትሳም ባላለው በዚህ ቻናል ላይ ምግብ እንሰራለን፣ ከምግብ ጋር ስለተያያዙ ነገሮች እናወራለን። ጀስት ሞቲቬት ለመደራረግ ኢንስፓየር ለመደራረግ ያክል ነው። ዛሬም እንደተለመደው አንድ ምግብ እንሰራለን። በጣም ጤናማ ቀላል በተሎ ልንሰራ የምንችል እኛም ልጆቻችንም ወደውት የሚበሉት አይነት ነገር እንሰራለን። ተወድታላችሁ ብዬ ተስፋ አደርጋለሁ። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረግ አትርሱ። እንዲሁም አዲስ ከሆናችሁ ሰብስክራይብ እንድታደርጉና ቤተሰብ እንድንሆን ጠይቃችኋለሁ። እዚህ ጋር እንደምታዩት የምንፈልጋቸው ነገሮች አዘጋጅቻለሁ። የተቀላቀለ የአትክልት ያስፈልገናል። እኔ ፍሮዝን የነበረ ነው ተጠቀመው። እናንተ እንደተመቻችሁ ቤቢ ስፒናች፣ እንቁላል፣ ሽንኩርት፣ ዘይት፣ ቺዝ እንዲሁም ብላክ ፔፐር፣ ነጭ ሽንኩርት እና ኦሪጋኖ እንጠቀማለን። አሰራሩ ጋር ስንሄድ በመጀመሪያ ምድጃችን ላይ እሳቱን ሚዲየም ሂት ላይ አድርገን ዘይታችንን እንጨምራለን። ከዛ ያለንን የቬጂቴብል ሚክስ እንጨምራለን። እኔ እንዳልኳችሁ ከበረዶ ቤት የነበረን የተጠቀምኩት እና በጣም ብዙ አይነት ቅልቅል ነው። እንግዲህ የሌለው ነገር የለም እንደምታዩት። እና ብዙ ጊዜ ደግሞ እኔ ቤት ልጆቼ በተለይ አረንጓዴ ነገር በልጅነታቸው በደንብ ይበሉልኝ ነበር። አሁን ግን አደጉና ለምን እንደሆነ አላውቅም ትንሽ ያስቸግራሉና በሚወዱት ነገር እያደረኩ ነው የምሰጣቸው። እስኪ ልጆች ያላችሁ ለኔም ልምድ አካፍሉኝ። እንግዲህ እንዴት ነው የምታረጉት እናንተ የሚለውን እና እኔ አንዳንዴ ብሉ አትብሉ ከማለት ከነሱ ጋር በሚወዱት አይነት ነገር እንደዚህ ስሰጣቸው ብዙም ስለማስታውሱ ላይክ ያዩታልኝ። በርግጥ ግን ጣዕሙም ትንሽ ቀይር ስለሚልባቸው ይበሉታል። ለዛ ነው። ከዛ የተወሰነ ጠበስ ካደረግነው በኋላ የቃሪያዎቹ የፈረንጅ ቃሪያ የሚባሉት አይደል እነሱ የተወሰነ እሱንም ከትፌ ጨምራለሁ። ያው ብዙ ሰዓት እንትን አላደርገውም እንደምታዩት ወዲያው ነው የምጨማምረው። ጊዜም የሚፈጅ ነገር አይደለም፣ በጣም ቀላል ነገር ነው። ከዛ ያው ደስተን እያቀላቀልን በዛው በመሃል እስኪ ጥያቄ ልጠይቃችሁ የቪዲዮ ለምታዩ ልጆችና የምግብ እንትን እንዴት ነው ማለት አንዳንዴ ልጆች ይሄን በላሉ አልበላም ይላሉ አይደል? እስኪ ለኔም አጋሩኝ የናንተን ኤክስፒሪየንስ። ያው እዚህ ጋር እኔ ለናንተ እናንተም ለኔ ሼር ለመደራረግ ያክል ስለሆነ ያው ከዛ እንደምታዩት ሽንኩርት ነው የጨመርኩት። አሁንም የተወሰነ እንጠብሳቸዋለን አንድ ላይ። ከዛ ቀጥለን እኔ ለዛሬ የምጠቀመው ከቀደም ቪዲዮ ላይ መጀመሪያው ላይ አይታችሁታል የምጠቀማቸው ቅመሞች ብላክ ፔፐር ተጠቀማለሁ፣ ኦሪጋኖ ሚል ተጠቀማለሁ፣ እንዲሁም ደግሞ ነጭ ሽንኩርትና ፐርስሊ አንድ ላይ ደርቆ የተፈጫለ እሱን ተጠቀማለሁ። እኔ ይሄንን ስለምወደው ነው እንጂ እናንተ የፈለጋችሁትን ያጣፍጥልኛል ቆንጆ ነው የምትሉትን ነገር መጠቀምና ማድረግ ትችላላችሁ። ያው ይሄ ምግብ ደግሞ ስንሰራ ብዙ ጊዜ ተሎ በትኩሱ ተበልቶ የሚያልቅ ነገር ቢሆን ቆንጆ ነው። ብዙ ጊዜ ይሄ ሲቀዘቅዝ ብዙም እንደ መጀመሪያው አይነት ቴስት የሚኖረው ነገር ስላልሆነ ወዲያው መንበላውና መንጨርሰው ቢሆን ቆንጆ ነው። እኔ እንግዲህ ዛሬ አንድ ይበልተን ጨርሰዋለን ብዬ ያሰብኩትን ያክል ነው እንሰራ። እናንተም እንደ ቤተሰባችሁ ብዛትና ልንበላው እንችላለን እንደምትሉት መጠን አድርጋችሁ ማድረግ ነው። ሁሉንም ነገር ያው መጠኑን ራሳችሁ ነው የምትገምቱት ማለት ነው። ማለት ከዛሬ በፊት እንደሰራሁት ቪዲዮ ይሄን ያክል አድርጉ ይሄን ያክል አድርጉ ለማለት ስለሚከብድ ማለት ነው። ከዛ በስሏል እናወርደው ነው ብለን ስንገምት ቤቢ ስፒናች እንጨምራለን። ያው እንግዲህ ቤቢ ስፒናች እንደምታውቁት በጣም ደቂቃ ራሱ ይበዛበታል ለማለት ይቻላል አይደል? ቶሎ ነው ባንዴ የሚበስለውና ኦልሞስት በቃ ልናወጣው ሰዓቱን ልናጠፋ ስንል ቤቢ ስፒናችን እንጨምርና አሁንም እናቀላቅላቸዋለን። ጨረስን ማለት ነው። አንዳንዴ ሰዓት የማይፈጅ ነገር the same time በጣም ጤናማ ወደነው ልንበላው የምንችል ነገር መስራት አሪፍ ነው። ብዙ ጊዜ ይሄን እንደ ብራንች መጠቀም ትችላላችሁ፣ እንደ ቁምሳ ማለት ነው። ቁርስ ሳትበሉ አረፋፍዳችሁ ሰዓት ሊደርስ አካባቢ ከሆነ እንደዚህ አድርጋችሁ መብላት ትችላላችሁ። ወይም ለልጆቻችሁ ኤኒ ታይም ምሳ ሰዓት ላይ ወይም ራስ ሰዓት ላይ መስጠቷቸው የሚሆን ነገር ሊሆን ይችላል። ወይም እንደ ሳይድ ዲሽ መጠቀም ትችላላችሁ።
ከዛ አሁን እኔ እሳቱን አጠፋና ወደ እንቁላል ማዘጋጀታችን እንሄዳለን። እዚህ ጋር እንቁላሉን ስትጠቀሙ ይበቃናል እንደምትሉት ለዛሬ 5 ያክል እንቁላሎችን የተጠቀምኩት። ከዛ ቅመሞቹን ጨማምረን ያው እዚህ ቪዲዮ ላይ ታያላችሁ ማዘጋጀት ነው። ዛሬ ነው ኦቨን ውስጥ ስለምጨምረው እዚህ ላይ ኦቨንን ፕሪሂት አደርጋለሁ በ300 ዲግሪ ፋራናይት እለኩሳለሁኝ እንዲሞቅልን። ብዙ ጓደኞቼ ከኢትዮጵያ ሆናችሁ የምትከታተሉኝ ያላችሁ ኦቨን ከሌለ በዳቦ መጋገር እንችላለን። የዳቦ መጋገሪያ እንኳን ከሌለ በመጥበሻ መስራት እንችላለን። ሙቀቱን በጣም ዝቅ አድርገን ሊበስልልን ይችላል፣ ምክንያቱም አትክልቱ የበሰለ ነው። እንቁላል ደግሞ ሁሌም በመጥበሻ ራሱ የምንሰራው ነገር ስለሆነ እንደዛ ማድረግ ይቻላል። አሁን እዚህ ጋር ስጨምር የምታዩት የድንብላል ቅጠል ነው። ለጣዕም ያክል በጣም ቆንጆ ስለሆነ እሱንም ብትጨምሩበት አሪፍ ነው። ግን ጣዕሙ የማይወድ ሰው አለና ማትወዱት ከሆነ አለመጨመር ይቻላል። ከዛ እንቁላላችንን አቀላቅለን አትክልታችንን በስሏል። አሁን ወደ ኦቨን ማስገቢያ ሳህናችን ነው የምናደርገው። መጀመሪያ ዘይት በደንብ መቀባት አትርሱ። አሁን እኔ ይሄ የስፕራይን ዘይት ነው ያደረኩበት የምታዩት፣ አለበለዚያ ተጣብቆ በኋላ አልወጣልል ይችላልና በደንብ መቀባት አትርሱ። ከዛ ያዘጋጀነው አትክልት እንጨምራለን። ከዛ ላይ እንቁላሉን እንጨምርና ኦቨናችን ውስጥ እንከታለን ማለት ነው። በ300 ዲግሪ ፋራናይት ለ10 ደቂቃ ከበሰለ በኋላ እንደዚህ ይሆናል። ከዛ አወጣውና ቺዙን ጨምራለሁ። ቺዝ እንደ አማራጭ ነው፣ አለ መጨመር ከፈለጋችሁም ይቻላል። ብታረጉበት ደግሞ ሞር ቆንጆ ይሆናል። ቺዝ ማጨምሩ ከሆነ እንዲሁ ለ25 ደቂቃ ማብሰል ነው። የምትጨምሩ ከሆነ ግን መጀመሪያ 10 ደቂቃ ብቻውን አብስሉትና ከዛ ወጣችሁ ቺዙን ጨምራችሁ ለተጨማሪ 15 ደቂቃ ማብሰል ነው። ያው እንግዲህ በጣም ቀላል ነገር ነው። እንዳያችሁት ወዳችሁታል ብዬ ተስፋ አረጋለሁ። ከወደዳችሁት ለሚነው ኮሜንት ላይ ጻፉልኝ፣ ወይም ካሁን በፊት ሰርታችሁት የምታውቁ ከሆነ እናንተ ደግሞ እንዴት ሞር እንደምታጣፍጡት ብትነግሩኝ በጣም ደስ ይለኛል። ያው እዚህ ጋር እንግዲህ አንዳችን ለሌላችን ለመነቃቂያ ያክል አንዳችን ለሌላችን ሰፖርት ለመደራረግ ያክል ነው እንጂ ያው ሁላችንም ቤታችን ውስጥ በየቀኑ ምግብ እንሰራለን። ምግብ መስራት ማንም የሚጠፋው ነገር አይደለም። ግን ያው ከራሳችን የምናቀው የኢትዮጵያ ምግብ ጀምሮ እንኳን ሁላችንም የተለያየ ነገር አድርገን እንሰራው። ቀይ ወጥ በየቤታችን ስንሰራ እንዴት ነው አንዳንዴ ሰው ቤት ሄዳችሁ የምትበሉት ቀይ ወጥ አይጣፍጥም፣ ግን ያው ራሱ ቀይ ወጥ ነው፣ ግን ያውና ሲሰራ ለየት ስለሚል ነውና ለዛ ነው። እና እንደምታዩት እንደዚህ ቆንጆ ሆኖ በስሎ ወጣ። ልጆች ካሏችሁ በጣም ነው የሚወዱት። እንደ ሳንድዊች አድርጋችሁ ልትሰጧቸው ትችላላችሁ፣ ዳቦ ላይ ጨምራችሁ ወይም ባዶውንም በጣም ቆንጆ ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ የምግብ ቪዲዮ ደግሞ እንገናኛለን ብዬ ተስፋ አረጋለሁ። ላይክ ማድረግ አትርሱ። ሰብስክራይብ ካላደረጋችሁም አድርጉ። ይሄ ምግብ በማየት ይጠቀማሉ ብላችሁ የምታስቡ ጓደኞች ካላችሁ ሼር አድርጉላቸው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ባይ